አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች ሰላም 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 ብያለሁ። ሰላማችሁ ብዝት ይበልኝ እንደ ምድራሻ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ውዴቶች ዛሬ እንግዲህ ሁላችሁም እህት ወንድሞች፣ የዩቲዩብ ተከታታዮች፣ ቤተሰቦች ማለት ነው፣ ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አድርጌ አመሰግናለሁ። ከበሩልኝ። በያላችሁበት የፈጣሪ ጥበቃና እዝነት አይላችሁ፣ አላህ ይጠብቃችሁ ሁላችሁንም ማለት ነው። ሲቀጥል ዛሬ ደግሞ በአዲስ ርዕስ ነው የመጣሁት፣ የሱርማ ባህል በሚል ነው የመጣሁት። እንግዲህ ከላይ በርዕሱ እንዳያችሁት ማለት ነው ባህላቸውን፣ ስለ ሰርጋቸው፣ ስለሚሰሩት ስራ፣ ስለሚመገቡት ቀንጨብ ቀንጨብ አድርጌ ለማሳየት እሞክራለሁ ማለት ነው። ምን መሰላችሁ እንግዲህ እዚህ ላይ ትንሽ ይከብዳል። ለምን ያንን አሁን የማወራው ታሪክ አይደለም፣ በአይን ያየሁትን በስነ ስርዓት እርግጡን ያው እውነታውን ነው የምነግራችሁ ማለት ነው። ለምሳሌ ሲጻፍ ሆን እንዲዚህ ያልተስተካከለ የተዛባ ምናምን ሳይሆን እውነታውን ነጭ ነጫን እንደምንለው ማለት ነው። እሱ ነው የምነግራችሁ። እንግዲህ በመጀመሪያ ስለ ሰርጋቸው ልንገራችሁ። ሰርጋቸው እንግዲህ እንደኛ ለምሳሌ ሁላችንም ኢትዮጵያዊ ነን፣ ግን ያው እንደየቦታው ለምሳሌ ባህል አለን። ታለማመን ጀምሮ እስከ ሰርጉ ድረስ ሀታ አንድ ክልል ውስጥ ነው ራሱ ይለያያል ማለት ነው። የእነዚህ ደግሞ ከሁሉም ቦታ ወጣ ያለ ነው። ምን ይመስላችኋል? እንግዲህ እነግራችኋለሁ ሁሉንም ማለት ነው። መጀመሪያ ልጅቷን ወይም ሚስት ሊያጭ ከፈለገ ቆንጆዎች ይሰበሰባሉ። ቆንጆ ቆንጆዎች እንዳለ ይሰበሰቡና አንዱ ቦታ ይሄዳሉ። እንደዚሁም ደግሞ ወንዶችም ይሄዳሉ። ከዛ ደግሞ የሀገር ሽማግሌ የተባሉት ይቀመጣሉ፣ በጣም ብዙ ማለት ነው። ከዛ ዛ ይሰበሰቡና ጦር ምናምን ጦር ምላችሁ እንደዚህ ይሄ ነው የሚወረወረው ማለት ነው። እሱ በሱ በቃ በዱላ ምናምን ሲመታቱ ምናምን ይውላሉ ማለት ነው። ለምሳሌ ሲደባደቡ ውለው ያሸነፍ ቀንጨብ አድርጌ ለማሳየት ሞክር ነበር፣ ግን ቪዲዮ ሊታገድብኝ ይችላል ማለት ነው። ዩቲዩብ ስለሆነ እንግዲህ ጥንቃቄ ያስፈልገዋል። ያው ራቆታቸውንም ስለሆነ ትንሽ እንትን ብዬ ነው ማለት ነው። ለማሳየት ግድለኝ ነበረ፣ ግን ኢንሻአላህ በቦታው ሆኜ በአካል ሳሳያችሁ አሳያችኋለሁ ማለት ነው። እዛው ቦታው ላይ ለመሄድ እድሉ ተገጠመኝ። ሁለተኛ ለማየት ያኒ ቦታውን እንደ ታሪክ ለማየት ስለምፈልግ ነው። መጀመሪያ ዩቲዩብ ሀቂቃ ለመስራት በጣም ጉጉት የነበረኝ በቃ ታሪክን እንደዚህ ወጣ አርጌ ለምሳሌ ነገ ልጆች የኔ ልጆች በእንደዚህ ፈተና ውስጥ የሆነ ብቻ የሚማሩበትም ነገር ይችላል ይኖራል፣ እንደገና የሚያዝኑበትም ነገር አለ እና ያንን ያንወጣ እንድልኝና እንዳይደበቅብኝ ስለምንፈልግ ነው ብያቸዋለሁ። መጀመሪያ ቪዲዮ ላይ አይታቸው ከሆነ ማለት ነው። ሲቀጥል እነዛ ቆንጆዎች ተሰብስበው ሲደባደቡ ውለው ቆንጆቹ ሊመረጡ ነው የሚሄዱት። ከዛ ያው አባቶቻቸው ቤተሰቦቻቸው ይኖራሉ፣ የሀገር ሽማግሌ የሚኖራል እንደተሰበሰቡ ማለት ነው። ከዛ በቃ ቀኑ ሙሉ ነው የሚደባደቡት። ሲደባደቡ ውለው አሸናፊ የሆነ አጭቶ ይሄዳል ማለት ነው፣ ያጫል። ተሸናፊ የሆነ ደግሞ አያጭም፣ ቀጣይ አመት ነው የሚያጨው ማለት ነው። ቀጣይ አመት መቼ ነው? ቀጣይ አመትም ታሸነፈ ነው ሁሌ መስከረም ጥቅምት ላይ እነዚህ ብቻ በአመት አንድ ጊዜ ብቻ ነው የሚካሄደው። በአመት አንድ ጊዜ ያላጨ አያጭም ማለት ነው። እዚ አሸናፊ የሆነው አጭቶ ይሄዳል ማለት ነው። የሚለብሱት እንግዲህ ለምሳሌ ያው ቪዲዮ ላይ ችግር ይኖር ብያቸዋሉ። እነሱ ነው እንደዚህ ራቁታቸውን የሆኑትን ሲደባደቡ ምናምን ማሳየት ትንሽ አሁን በዩቲዩብ ክልክል ሊሆንብኝ ስለሚችል ስለሚያስፈራኝ ነው የተውኩት ማለት ነው። በስነ ስርዓት አሳያችኋለሁ ቦታው ላይ ሆኜ ኢንሻአላ ያው ቃል ገብቻለሁ። በስነ ስርዓት ስለነሱ ባህል አሁን ስነግራችሁ ላይ ገባችሁ ይችላል። ለምሳሌ በአፍ የሚነገረውና በቪዲዮ እየታየ የሚማረው አንድ አይነት ስለማይሆን ማለት ነው። ሲቀጥል ደግሞ ከዛም በኋላ እሷም የምትለብሰው እዚህ መጀመሪያው ቪዲዮ ላይ ፎቶ አይታችኋል። ልክ እንደዚህ ነው የሚለቀለቁት፣ አመድ ነው
አመዱን እና ደግሞ ከለር ያለው አፈር አለ አይደለ? ይሄ ነጭ አፈር ምናምን ቀይ አፈር፣ እሱን ነው እየበጠበጡ ጸጉራቸውንም ቀይ አፈር ነው የሚቀቡት። ያንን እንትንና ጸጉራቸው ወላጅ በቃ እንደዚህ ጉርጉር ይላሉ ማለት ነው። ሲቀጥል ደግሞ ስለ ምግባቸው፣ ምግባቸው ላይ ይሄ ነው የምላችሁ ነገር የለም ማለት ለምሳሌ ገንቢላ ክልል ዲማ የሚባለው ላይ ሌሎችም አሉ፣ ከሱር መውጭ አሉ፣ ሀመር እነዚ ደግሞ አኛዋክ ምና የሚባሉ ማለት ነው። እነሱ የሆነ ሀታ ልብስ ይለብሳሉ ምናምን፣ ግን እነዚህ ልብስ አይለብሱም። ልብስ ቢኖራቸውም ቅድድድ አድርገው ልክ የእፍረተ ገላቸውን ብቻ ሸፈን አድርገው ከዛም በኋላ ያለው የዝም ብሎ ነው። ወንዶቹ የሸፍኑ የሚሆን ሴቶቹ ማለት ነው። በእንደዚህ ነው የሚኖሩት። ሲቀጥል ደግሞ ስለ ማለት ስለምን እንዴት ይኖራሉ ነው። በጣም እነሱ ለምሳሌ ከተማ ለምሳሌ በእነሱ ከተማ የሚባለው ሲመጡ ነው ሁሉ ነገር የሚታየው እና እንዴት ዘመናያቸው። በጣም ደግሞ ልም ያለ ጫካ ውስጥ የሚገቡበታል እና እዛ በቆሎና ማሽላ ያመርታሉ ይባላል። ብዙ እርግጠኛ አይደለም፣ አይቼው አላቅም ማለት ነው እኔ። በነገራችን ላይ ዲማ ወረዳ የሚባለው ምንም አይነት እህል አይዘራም፣ የእህል ዘር አታዩ ማለት ነው። ሀታ ጤፍ፣ የተፈጨ ጤፍ ምናምን ነው እንጂ የሚሄደው መኪና ባስ ምናምንም አይገባውም ማለት ነው። ዲማ ስራቸው ወረዳው ላይ ሳይሆን በረሃ ማለት ነው። ዲማ ባስ ይሄዳል። ከዲማ በታች ያለ በረሃ ስም አለው ቦታ ቦታ ማለት ነው። እዛ የሚሄደው አይሱሲ የሚፈስር የትላልቅ የጓዝ መኪናዎች ለምሳሌ አለ አይደል? ልክ እንደነዛ ነው የሚገባው እንጂ ከዛ ውጭ አይገባም። ምክንያቱም ልም ያለ ጫካ ነው። እስካሁን ድረስም የተስተካከለም አይመስለኝም እና ብቻ በጣም አስቸጋሪ ነው። ህይወት እንዴት ስትመስል ነበረ? ያው ብዙም አይቻለሁ፣ ለምን አላየሁም አለም። ግን ያው የአጋጣሚ ነገር ይህን እንዴ መጀመሪያ እኔ ሳልወለድ በፊት የተጻፈ ጽሁፍ ስለሆነ ስራ ብዬ ወይም ብር ፍለጋ እንደዚህ ልክ እንደ አረብ ሀገር የወጣሁት አይደለም። አቅሜም አይፈቅድም ሲጀመር። ያው ተጣጥለን ነው የጠፋ ነው። ስንጠፋ ዝም ብለን በጨለማን በቀንም ነበረው እየሄድን የነበረው ና ይኸው ተመልሼ ወደ ቤተሰብ መብቃቴ ይህንን ደግሞ እንድናገር ላበቃ ጌታ ምስጋና ይገባው። አልሐምዱሊላ። ያኔ ብዙ የቀሩ አሉ ያልወጡ፣ ሀታ በእነሱም የጠፉ ብዙ ነገር ብቻ አለ። እኔ እዚህ ላይ መናገር የማልፈልገው ማለት ነው። እና እንዲህም እድለኛ ስለሆንኩኝና ፈጣሪ ስለወደደኝ ከዛ ሁሉ ፈተናና ግፍ ውስጥ አውጥቶ መልሼ ሌላ ቀን እንዲያደርጉኛል። ይህም የራሱ ጥበብ ነበረ። እኔ ያው ተስፋ መቁረጥ ታውቃላችሁ አይደለ? እንደዛ ነበር። እና አእምሮ የራሱ ትክክል መስራቱ ያው ምንም ማድረግ አልችልም። አልሐምዱሊላህ ብቻ። እና በጣም ብዙ ክፉ ክፉ ነገር የምታዩት ነገር አለ በዛ ውስጥ ላይ። እዛ ወታደሮቹ አሉ ለምሳሌ፣ ጠረፍ ስለሆነ ወታደሮች ኢትዮጵያ መከላከያ ሰራዊት ማለት ነው አሉ። ያው ሁሌ እንትን ስለሚነሳ በቃ እነሱን ዛይ ብዙ ትፈራላቸው። እንደገና አበሻ በነገራችን ላይ አለ እዛ። ያው አበሻ ነው የሚሉት ሱርማ አበሻ፣ ልክ አሁን እኛ ኢትዮጵያ እንትን እንደምንለው ማለት ነው አሉ። ሁሉም ብሔር ብሔረሰቦች አሉ፣ ግን የሚተዳደሩት በወርቅ ነው። ያው በመጀመሪያ ቪዲዮ ላይ እዩ። በስነ ስርዓት ደግሞ ከቦታው ላይ ሲሄድ እዛ ወርቅ መጋዘኑ ጋር ሂጄ ምናምን የሚመዝኑበት ሂጄ ወርቁ የሚቆፈርበት የሚታጠብበት ምን አይነት ነው ለምን ይውላል ምናምን ምናምን የሚለውን ነገር በስነ ስርዓት ዘርዘር አድርጌ እንደማሳያችሁ እርግጠኛ ነኝ። እንግዲህ ካላ ፍቅር ጋር ዋናው ጤና ነው። ሰው ጤና ተሆነ እና ካቀደ ያቀደበት እንደሚደርስ ምንም ጥርጥር አይኖርም ማለት ነው። ደግሞ እኔን ለሄደው ወር ምናምን ከ15 ቀን እንደዚህ በኋላ የመግባቱ እቅዱ አለኝ በፈጣሪ ፍቃድ ማለት ነው። ባለ ስሆነ ታላ ፍቃድ ከገባሁ ሁሉን ማሳያቸው አለ ማለት ነው። ለአሁኑ ቀን ጨበርግ ያሳያችሁ ያው ስራ ስል ያኔ ልክ እንደዚህ ነው እንደዚህ ነው ብላችሁ ለምሳሌ ወርቅ ተሰርቶ ነው የምናየው። ስለ ወርቅ ባወራ ምንም ላይ ገባችሁ ይችላል ማለት ነው። ምክንያቱም ወርቅ የምናየው እኛ ተሰርቶ ተዘጋጅቶ ምናምን ነው አይደለ? አይደለም። ወርቅ በዛ በጣም ብዙ ተአባለው ና እኔም አድርጌ ነበር ና ያው እነሱ ዝም ብለው ወይም የሆነ ቦታ ብቻ የሆነ ነገር ፈልገው ለምሳሌ የሚበላ ምናምን ፈልገው ታጡ ወርቅ እጃቸው ላይ ካለ ይቀይራሉ ና
እና የነበረኝ ወርቅ ማለት ነው ጥሬ። ከዛ ይኸውስ ብዙ ያስፈራ ነበርና በርካሽ ተሸጠ ማለት ነው። አሁን ድረስ እንደ እግር እሳት ያቃጥለኛል አለማወቅ ብዙ ችግር ስላለው ማለት ነው። እና እንትን ነበረ ስለ ያ ተቀጥቅጦ ቢሰራ ለብዙ ነገር ይሆን ነበርና በስቼ አንገቴ ላይ ነበር የረኩትኝ። እና ሁሉም ሲያስፈራራኝ ነበር፣ ለምን የለበሽ እነሱ ራሱ አንቀው እንትልሻ ወደዛ ትከጂ ማለሽ እንደ ቤት ስንሄድ ሁሉ ምናምን ተጠንቀቀ ነው የምንሄደው፣ እንደዚህ ስም ብሎ መሄድ የለም፣ ወደ ጫካ ስራ ነው የሚሄደው። ብቻ ታገኙ ትንሽ አስቸጋሪ ስለነበረ በጣም ይከብድ ነበር። ና ተሰባስበን ምናምን ምናምን ነበር ወደ ሽንት ቤት የሚሄደው። ና ብቻ ይከብዳል። እና ብዙ ነገር አልፈዋል። እና ስራችሁን ይመስላል። የመጀመሪያው ቪዲዮ ላይ ቀን ጨብቀጨብ አድርጌዋለሁ ማለት ነው። ወርቅ ይቆፈራሉ። በጣም ረጅም ጉድጓድ ነው። ወደ ታች ጥልቀቱ 12 ሜትር እስከ 14 ሜትር ድረስ ወደ ታች ጥልቀት አለው እና ከዛ ውስጥ ነው የሚወጡት ማለት ነው። ከዛም በኋላ ይታጠባል፣ ታጥቦ ይሸጣል። እዛው ሚዛን አለ፣ ሚዛን አለ። በጣም ሰፊ ልክ ገበያ ሜዳ የሚያክል አለ። መዛኞች ማለት ነው የኛው ሰዎች ናቸው የሚመዝኑት። ለምሳሌ ከዚሁ ተመራ ክልል ተኦሮሚያ ክልል ከዚሁ ከኛው ጋር የሄዱ ማለት ነው ሀበሾች ናቸው የሚመዝኑት። ከእነሱም አለ የሚገርማቸው ነገር ማለት ነው በጣም ትልቅ ሀብታም አለ፣ በጣም ከምላቸው በላይ ማለት ነው። ያው ሁሌ የሆነ ግጭት በተነሳ ቁጥር የሆነ ሲታሰር ምናምን ትዝ ይለኛል። ብቻ መናገር እየፈለግኩ መናገር የማልፈልገው ነገር አለ። መናገር ፈልጌ መናገር የማልፈልገው ታሪክ ስላለ ቀስ ብዬ አንደኛ ደግሞ ታሁኑ ከዩቲዩብ ጋር እንዲያልጣላ ብዬ ነው እና ነግራቸዋለሁ፣ አሳያቸዋለሁ በስነ ስርዓት። እንደገና ታሪካቸውን ደግሞ ምን ጥራርጌ ይህንን ታሪክ አብሮ እዛው ላይ ስለሚገልጽ አወጣጤ ከቤተሰብ እንዴት ወጣሁ፣ ከቤተሰብ ወጥቼስ ምን አጋጠመኝ የሚለውን ባለፈው እንደማወራችሁ ቃል ገብቼላችሁ ነበር። ና ይኸው እዚሁ ሆኖ መስራት ብዙም ስለማይመች ነው። ለምሳሌ ከዚህ ቦታ እዚህ ቦታ ይሄን አጋጥሞኝ ነበር፣ ይሄ ጥሩ ነገር፣ ይሄ መጥፎ ነገር የሚባለው ነገር ዝም ብሎ እንደዚህ ባወራው ምንም ትርጉም የለውም፣ የኔ አይገባም። ግን በቦታው በቪዲዮ ይሄ ነበር ይሄ ሲባል የሆነ የሚማርበት የሚመሰጥ ወይም ደግሞ የሚያዝን ይኖራል ማለት ነው። ያው ህመም ለታመመ አውራ ስለሆነ እዚህ ውስጥ ደግሞ የታመመ ስለማይጠፋ የኔ ቢጤ ማለት ነው። ሀቂቃ የሆነ ነገር ሰው ተቸግሮ ወይ መንገድ ላይ የሆነ ብቻ እንትን ሳይ ልክ ቅስሜ ስብር ነው የሚለው ማለት ነው። ማንም ይሁን ማንም፣ ማንም ይሁን ማንም በቃ እንዲቸገር እንዲራብ የሆነ ሲንገላታ ደስ አይለኝም። ብቻ ኢንሻላህ በቀጣይ ቪዲዮ እንገናኛለን።